እሺ እንግዲህ አንድ ወንድም አጠገብ ያለ በቀድሚያ እስቲ ራስህንና አገልግሎትህን አስተዋውቀን። እኔ አቶ መለሳ ምሽቆ ይባላለሁ። የዚህ የወሳና ካበጨፌ ቃለ ሕይወት ቤተክርስቲያን ሰብሳቢ ነኝ። እሺ እንግዲህ ቀደም እንዳልነው በሆሳና ከተማ በመተገኘው የሆሳና ካበጨፌ አጥቢያ ቤተክርስቲያን እንደመገኘታችን አሁን ባውን ወቅት አንተ በሰብሳቢነት በመምራት ላይ ትገኛለህና እስቲ የዚህችን አጥቢያ አመሰራረት ታሪክ ንገረን። ጥሩ፣ በጣም አመሰግናለሁ። በመጀመሪያ ወደዚህ መጣችሁ ይሄን ለዚህ አገልግሎት በመነሳሳታችሁ እኛንም ደግሞ ካለንበት አድራሻ ይሄንን ደግሞ ለመጠየቅ በመምጣታችሁ በጣም በእግዚአብሔር ስም ይባርካችኋለሁ። ለዘላለም ተባረኩ። የዚህ ቤተክርስቲያን አመሰራረት በ1993 ጥር ላይ ነው የተጀመረው። በዛ ሲጀመር በጥቂት ግለሰቦች በግለሰብ ቤት ነበረ ተከራይቶ ሲጸልዩ የተወሰኑ ወገኖች ሲጸልዩ ነበሩና ከዛም በኋላ 1994 ላይ እዚሽ ግቢ ላይ ጥቂት የሆነ ሰርቪስ ተሰርቶ እነዛ ሰዎች ከቀን ወደ ቀን ቁጥራቸው እየጨመረ ሲመጣ ትንሽ ደሳሳ ጎጆ ተሰርቶ እዛ ሲመለክ ነበረና ዛሬ ግን ከዛም ከ1994 በኋላ የተወሰነው ምእመናን በአምልኮ ሲገኝ ከዛም ከሆሳናና አነሌሞ ህብረት ላይ አንዱ አጥቢያ አካል ሆነ ከህብረቱ ጋር ታቅፈ ዛሬ ይህንን በሚመስል አገልግሎት እየሰጠች ያለችበት ብዙ ምእመናን ያለበት ብዙ ወንጌላውያን የውስጥ ወንጌላውያን የውጭ ወንጌላውያኖች የሚያገለግልበት አጥቢያ ሆነ በእንደዚህ አይነት ሁኔታ እያገለገለች ያለች አጥቢያ ናት እቺ። እሺ፣ በጣም አመሰግናለሁ። አሁንም አንድ ሌላ እንግዳ አጠገብ ያለ፣ እባክህ እስቲ በቅድሚያ ስምህንና አገልግሎትህን አስተዋውቀን። እኔ ወንጌላዊ ታምራት ጎቢሶ ይባላለሁ። እኔ ቤተክርስቲያኒቱ የወንጌላን ሰይ ዘርፍ አስተባባሪ ነው። እንዲሁም የወንጌል ማህበርተኛና የወንጌል ስርጭት አገልግሎት በዚህ አስተባብራለሁ፣ አገለግላለሁ። እሺ፣ በጣም ጥሩ። እንግዲህ በሆሳና ካበጨፌ ቃለ ሕይወት አጥቢያ ቤተክርስቲያን የተሰሩ በዚህ በወንጌል ማህበርተኝነት ዙሪያ የተሰሩ ስራዎችንና የተጠቀማቸዋቸውን ስልቶች እስቲ አያይዘ ብትነግረን። ቤተክርስቲያኒቱ 1993 ተጀመረ። እውቅና በ1994 ነው ያገኘችውና የወንጌል አገልግሎት ስርጭቱን በዚች አካባቢ ነው የጀመረችው። በከተማ ውስጥ አንድ ቁጥባ ሰፈር ጥቂት ቡድን ይዘ ጀመረች። ያንን ስልት የወንጌል ስርጭት ቡድንን አደራጅታ በስፋት ቀጠለች። አሁንም አሉ እስካሁን ማለት ነው። አንዱ መንገድ ይሄ ነው። ሌላኛ ኮይራትን ስልጠና በመስጣት በወንጌል ስርጭት ጉዳይ ላይ ትኩረት በማድረግ እነሱንም በአመት ሁለቴ ሶስቴ በከተማ ሁለቴ በዙሪያና ወጣ ባለ ቦታዎች በመላክ ራሳቸውን ስንቅ፣ መኪና፣ ሁሉ ነገር ችሎ በመሄድ ማለት ነው። በዛ ነው አንዱ ስልት የነበረው። ወንጌላንም ሲላክ የስርጭት ቡድን ይዘን በሄደንበት በዛ ነብሳት ሲድኑ በዛ ቦታ ወንጌላን እያስቀመጠ አገልግሎታችን በዛ ነው ከአካባቢ የጀመረ ነው እና በአሁኑ ሰዓት አካባቢ ላይ የጀመረ ነው የወንጌል ስርጭት ቡድንም ሰፊ ቦታ ይሄዳል። ወደ ምዕራብ ይሄዳል፣ ወደ ሐመር በና ይሄዳል፣ ወደ ውልንጭት ይሄዳል፣ አዲስ አበባ ዙሪያ እስከ አስጎሪ ሰበታ አካባቢና በዚህ አይነት ቦታ እስካሁን ሄደዋል። በዛ ቦታዎች ነው አብዛኛው የወንጌል አገልጋዮችን በቦታ ስርጭቱ ወይም ኮይር ባገለገለበት ነብሳት ሲድኑ በዛ ቦታ ነበረ ጅማሬ የነበረው። ከዛ እንግዲህ አገልጋዮችን እስከ 37 ወንጌላን ነው የነበሩት። በተለያየ ምክንያት አንዳንዶች ወደ ትምህርት በመግባት በተለያየ ምክንያት አሁን ጥርት ያለ ቁጥር ያለው 23 ብሔራዊ ወንጌላን እና አንድ የዓለም አቀፍ ሚስዮናዊ አለን። እነዚህም አገልጋዮች የሚያገለግሉበት ወደ ሐመር በና አለ፣ ወደ ምዕራብ ኮንታ አካባቢ አሉ፣ በተለይም ኦሮሚያ ላይ ቦረና ላይ አሉ፣ ውልንጭቲል አካባቢ አሉ፣ አዋሽ ቡኒ አዳኩሬ አካባቢ አለ እና በተለየ ቦታ አለ። አፋር ላይ አለ፣ ትግራይ ላይ ሁለት ሊከናል፣ አማራ ላይ ሁለት ሊከናል፣ ጉምዝ ላይ ሊከናል፣ እንግዲህ ሱማሊያ ላይ ሊከናል፣ በኢትዮጵያ ላይ እንግዲህ አንዳንድ በእያንዳንዱ ቦታ ለመድረስ ሞክረናል እና በአሁኑ ሰዓት ይሄ ነው ያለው። ዓለም አቀፍ ግሎባል ሚሽን ለሚያገለግለውም ወንጌላዊ ማን ነው ሚስዮናዊ መስፍን ጋና ላይ አለ። ወደ ጋና ነው የላካችሁት? ምዕራብ አፍሪካ። እሺ፣ በጣም አመሰግናለሁ ስለሰጠኸኝ መረጃ። አሁንም ሌላ እንግዳ አጠገብ ያለ፣ እስቲ በቅድሚያ ስምህንና የአገልግሎት ድርሻህን አስተዋውቀ። ስሜ ጴጥሮስ አዲስ ይባላለሁ። የሆሳና ካበጨፌ ቃለ ሕይወት ቤተክርስቲያን መሪ ሽማግሌዎች ጸሐፊ ነኝ። በዛ አገልግሎት አገለግላለሁ። እሺ፣ እንግዲህ የሆሳና ካበጨፌ አጥቢያ ቃለ ሕይወት ቤተክርስቲያን
ከወንጌል እንቅስቃሴው በተጨማሪ የፍቅርና ርህራሄ አገልግሎት እንዳላትም እንሰማለን በስፋት እንደሚሰራና በሱ ዙሪያ የምትሰጠን ሐሳብ አለ? አዎ፣ ፍቅርና ርህራሄ ከወንጌል ስራ ጎን ለጎን የምንሰራቸው ስራዎች ናቸው። በፊት ሳይቀናጅ በየበዓላቱ ተወሰኑ ደካሞችን፣ አቅመ ደካሞችን እንረዳቸው ነበር። ከቅርብ ጊዜ ወዲህ ደግሞ ኮሚቴ አዋቅረን በደንብ አዋቅረን ባጀት በጀተን ወደ 42 የሚሆኑትን እንዲረዱ አድርገናል። በየበዓላቱም ስልጠና ሰጥተናቸዋል። የራሳቸውን ስራ እድል እንዲፈጥሩ፣ ስራ እንዲያገኙ ደግሞ ወይም ስራ እንዲሰሩ መነሻ ባጀት ሰጥተናልና ይሄ አገልግሎት እየሰፋ የሚሄድና ትልቅ ምርት እያሳየ ያለው የቤተክርስቲያናችን ትልቁ አገልግሎት ክፍል ነው። በጣም ጥሩ። እንግዲህ ሌላው እቺ ቤተክርስቲያን ሚስዮናውያንን ላኪ እንደሆነች ይታወቃል። 23 የሀገር ውስጥና አንድ ደግሞ ዓለም አቀፍ ሚስዮናዊ በጋና በምዕራብ አፍሪካ እንዳላችሁ ይታወቃል። እና የወደፊት እቅዳችሁስ ምንድን ነው? ይህን ስራ ከማጎልበት አንጻር ወደፊት እቅዳችን ሰፊ ነው። ያው ይሄ ማለት የሚያኮራረን ነገር አይደለም። ወንጌል ገና ምንም እንዳልሰራ ነው እኛ የምንቆጥረው። ካልን ወንጌልን ከተጠማው ህዝብ ወይም ወንጌል በኢትዮጵያም ይሁን ከዓለም አቀፍ ወንጌል የሰማው ሰው ወይም ወደ ወንጌል የተመለሰው ሰው ቁጥር ስናይ ገና ነው። ስለዚህ እኛ ከዚህ በላይ በሀገር አቀፍም በዓለም አቀፍም በዙሪያም ያሉትን አካባቢዎች በወንጌል ለመድረስ ትልቅ እቅድ አለን። ይህንን ቁጥር በትንሽ ጊዜ ዓመታት ውስጥ 3-4 እጥፍ የማድረግ እቅድ ነው ያለን። ለዚህ ብዙ ዲፓርትመንቶችን እያበጀን ነው፣ እየሰራን ነው። የወንጌል ማህበርተኛ በደንብ ተጠናክሮ እንዲቀጥል እያደረግን ነው። በዓለም አቀፍ ደረጃም ደግሞ አንድ ሚስዮናዊ ብቻ ነው ያለው። እሱን ማስፋት እንፈልጋለን። ኢትዮጵያ ካቶሊክ ቤተክርስቲያን ከሚሰጣቸው እቅዶች መሰረት ከነሱ ጋር አንድ በመሆን ትልቅ ስራ ለመስራት ትልቅ እቅድ አለን። በወንጌል ዙሪያ ገና ምንም እንዳልሰራንና ወደፊት ብዙ እቅድ እንደሚጠበቅብን ብዙ አደራ እንዳለን ብዙ ኃላፊነት እንዳለን ነው የምንጠብቀው የምናውቀው ማለት ነው። እሺ፣ አመሰግናለሁ። እንግዲህ አሁን ደግሞ አጠገቤ መጋቢ ተክሉ ጋሻው ይገኛል። መጋቢ ተክሉ ጋሻው በኢትዮጵያ ቃለ ሕይወት ቤተክርስቲያን በሚሽንስ መምሪያ የወንጌል ማህበርተኝነትና ባልተደረሱ አካባቢዎች አውዱን የጠበቀ የቤተ ክርስቲያን ተከላ በማድረግ በአስተባባሪነት እያገለገለ ያለ ወንድም ነው። እንግዲህ እስካሁን የተባሉ ነገሮች አሉ። ምናልባት በዚያ ላይ እንደ ዋና ጽሕፈት ቤት እንደ አስተባባሪነት የምትለውን ሀሳብ ብትጨምርልን ብለን። አዎ፣ ካባ ጨፌ ቃለ ሕይወት ቤተ ክርስቲያን ወደ 5000 አባላት በውስጧ ያሉት ሲሆን ከ3000 በላይ የወንጌል ማህበርተኛ አባላትን ከህፃናት ጀምሮ በማደራጀት በሀገር ውስጥም ውጭ ሀገርም ትልቅ የወንጌል ተልእኮን እየተወጣች ያለች ቤተክርስቲያን እንደመሆኗ መጠን በቅርበት ከመንፈሳዊ ዘርፍ እና ከቤተክርስቲያኒቱ መሪዎች ጋር ያለውን በመናበብ እየሄዱ ያሉ ነገሮችን በመከታተል ላይ ይገኛለሁ እና እኔ በወንጌል ማህበረተኛ አስተባባሪ ሆኜ ሚሽን መምሪያ በኢትዮጵያ ቃለ ሕይወት ስራ ከጀመርኩበት ጊዜ አንስቶ ትልቅ ለወንጌል ያላቸው መሰጠት በጣም አስደናቂ ነው። በጣም ገርሞኛል። ስለ እነሱ አገልግሎት እግዚአብሔርን ማመስገን ይፈልጋለሁ። በየአመቱ ምንድን ነው የሚሉት እነሱ 1 ሚሊዮን 2 ሚሊዮን የዞረ ሂሳብ ከማድረግ ይልቅ ከጨለማ ወደ ብርሃን የዞረ የነፍሳት ቁጥር ደስተኞች እንደሚያደርጋቸው ነው። እነሱ ሰዎችን በማዞር ነው በክርስቶስ ኢየሱስ በጨለማ መንግስት ውስጥ ያሉ ሰዎችን በአመት ውስጥ ይሄንን ሰው ወደ ብርሃን ወደ ወንጌል አዙረናል የሚል አቋም ነው ያላቸው። ከዚህም የተነሳ ያልተደረሰበት አካባቢ ብለን አንድ ቀን አንድ ይሁድ እዚህ አካባቢ እንዲህ አይነት ችግር አለ፣ ወንጌል ያልተሰራበት ቦታ ቀለብ ያጡ አገልጋዮች ተቸግሮ የሚያገለግሉ ብዬ በስልክ ሲነግራቸው አጭር ጊዜ ውስጥ ተነጋገሩ። ለ12 አገልጋዮች በአንድ ጊዜ ነው። ይሄ ከአመታዊ እቅዳቸው ውጪ ነው፣ ሰበር የመጣው ነው። የተፈናቀሉትን በጦርነት ምክንያት በተለያየ የቀሩትን እነዚህ 12ቶቹ በተላኩበት ቦታ ላይ ትልቅ የነፍሳት ምርኮን እያመጡ ናቸው። እየፈለጉትም ያንን በመላክ ብቻ አይደለም፣ ወደ 48 ወጣቶች አንድ ቅጥቅጥ መኪና ተኮናትሮ ከዚህ ወደ 700 ኪሎ ሜትር የሚሆን ቦታ እስከ ኮንታ እስከ ካፋ ድንበር ባጫ ጣራ ማህበረሰብ ጋር ሄዶ ወጣቶች ወንጌልን እየሰሩ ይገኛሉ። ገንዘብ መላካ ብቻ አይደለም፣ አገልጋይን መቅጠር ብቻ አይደለም፣ ወንጌል ማህበረተኛ መደራጀት ብቻ አይደለም። ቲሙ እህል ጭኖ
እንጨት ጭኖ ክብሪት ይዘው ሽሮ አስፈጭቶ ሄዶ ለቤተ ክርስቲያን ለሄዱበት አካባቢ ሸክም ሳይሆኑ ሴቶች ተራ በተራ እየሰሩ ስርጭት እየወጡ የሚታገለግል ትልቅ ቤተ ክርስቲያን በመሆኑ ለወንጌል ያላቸው ሸክምና ጥሪ ራእያቸው እጅግ በጣም ደስ የሚያሰኝ ስለሆነ ከአባ ጨፌ ቤተ ክርስቲያን ትልቅ በክርስቶስ አጀንዳ በዋና ነገር ላይ በወንጌል ስራ ላይ ቤተኞች ሆነው እየሰሩ ያለው መሪዎች አገልጋዮችም የተሰጡ ምእመን አባላት ያሉባት ቤተ ክርስቲያን ነች። ውድ የህይወት ቲቪ ተከታታዮች እንግዲህ በሆሳና ከአባ ጨፌ የነበረን ቆይታ በዚህ መልኩ ተጠናቋል። የአጥቢያ ቤተ ክርስቲያኒቱ የወንጌል ተልእኮ እንቅስቃሴዎች ከፍተኛ ቢሆኑም አሁን ካለን ሰዓት አንጻር ወፍ በረር የሆነ ቅኝት ነው ያደረግነው። ወደፊት ተመልሰን በዚህ ቤተ ክርስቲያን ሰፊ ቆይታ እንደሚኖረንና ያሏትን እንቅስቃሴዎች አርያነት ያላቸውን ስራዎቿን ሁሉ አውጥተን እንደምናደርሳችሁ ቃል እንገባለን። እስከ ሳምንት መልካም ሳምንት። እኔ ሽመልስ ኃይሌ ከሌሎች የህይወት ቲቪ የዝግጅት ክፍላችን ባልደረቦች ጋር መልካም ቆይታ።